አሸባሪውን የትግራይ ወራሪ ኃይል ለመፋለመዘጋጅታቸውን በመስራቅ ጎጃም ዞን የማቻከል ወረዳ ወደ ግንባር ሄዱ የህልውና ዘማቾች ተናገሩ። የወረዳ አስተዳደር ለህልውና ዘማቾች ሽኝት መደረጉንና ህብረተሰቡም የሚያደርገውን ድጋፍ ተጠናክሮ መቀጠሉንም ገልጿል። መረጃው የወረዳው የመንግስት ኮሙኒኬሽን ጉዳይ ጽህፈት ቤት አድርሶናል። ባላለምዬ ያቀርባል። አሸባሪውን የትግራይ ወራሪ ኃይል ለመደምሰስ በሚደረገው ተጋድሎ የክልሉ መንግስት የክተት ጥሪ ማስተላለፉ የሚታወስ ነው። መንግስት ያቀረበውን የክተት ጥሪ የተቀበሉ በመስራቅ ጎጃም ዞን የማቻከል ወረዳ የህልውና ዘማቾች ወደ ግንባር ሽኝት ተደርጎላቸዋል። ወደ ግንባር የተሸኙት ዘማቾች በአማራ ህዝብ ላይ ሰቆቃና ውድመት እየፈጸመ ያለውን አሸባሪና ወራሪ ኃይል ለመደምሰስ በወኔ መነሳታቸውን ተናግረዋል። አስራለቃጤ ነው የታነባላለሁ ለሀገራችን ህልውና በንቅናቄ በወኔና በሞራን ተነስተን መጣናል። ያሸባሪ ቡድንን ለመደምሰስ ሆብለን ህዝብ በንቅናቄ ተነስተናል። ስለዚህ አገራችን ውስጥ ገውቶ ወጨበር እንዳይሰራ እነህዋት ቅድም የነበሩት አንድነት ይያሉ ባንድ ይያሉ አሁን በታትነውን የነበረውን አሁን አንድነታችን አስረድተውናል። ሞላጋሽ ባላለሁ ከዚህ ቀደም ስታገልና ስወጣስ ወርደ ቆየውን በአምን የመጅ የቆየ የመጣው ነኝ። ጠላትን ለማሸነፍ ጠላትን ለመደምሰስ ሆን ብለን ተነስተን መጣናል። ወደ ኋላም ማንንም ወደፊት እየቀጠል ጠላትን ይዋደም ለመህድ ተዚህ ቀደም ይሄን እያሸነፍን የመጣን አማራ አሸንፎ እንጂ ተሸንፎ አያውቅም። የማቻከል ወረዳ ዋና አስተዳዳሪ አቶ ታሪኩ ታደሰ አሸባሪው የትግራይ ወራሪ ኃይል ወረራ በፈጸመባቸው የአማራና አፋር ክልል አካባቢዎች ያደረሰ ያለውን ግፍ ለመመከትና ግባተ መሬቱን ለመፈጸም የወረዳው ህዝብ በወኔ ወደ ግንባር እየተመመ ነው ብለዋል። ህብረተሰቡም ግንባር ለሚፋለመው የጸጥታ አካል የሎጂስቲክና ሌሎች ድጋፎችን እያደረገ መሆኑን አስተዳዳሪው ተናግረዋል። ህዋት በአማራ ህዝብ ላይ እየደረሰ ያለው ጥቃት ከባድ ነውና በዚህም ጥቃት ለመከላከል የመላው ወረዳችን ማህበረሰብ በንቅናቄ ወደ ግንባር እየተመመ ነው። በሶስት ዙር ነው አሁን እያሰለፍን ያለ ነው። ዛሬም በርካታ የታጠቀ ኃይል ወደ ግንባር እየሄደ ነው። በተለይም ወደ ግንባር ከመሄዱ ጋርም ተያይዞ መላ ማህበረሰባችን በሎጂስቲክስ አቅርቦትና በሌሎችም ጠንካራ ድጋፍ እያደረገ ነው። የመንግስት ሰራተኛው፣ መላ የከተማው ነዋሪ እና አጠቃላይ የወረዳው ህዝብ ሰፊ ርብርብ እያደረገ ነው። ጠላታችንን በአጭር ጊዜ ድል እንነሳለን ብለን እናስባለን። ማህበረሰቡ ስሜት እጅግ በጣም የመዝመት ፍላጎት መስዋዕት የመሆን ፍላጎቱ እጅግ እያደገ የመጣ ነው።